ለዘለዓለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በነጎድጓድና በመባረቅት ሁሉ ድምፅ የምትመሰገን ገናናው ንጉሥ እግዚአብሔር ሆይ 1000 ዓመት በፊትህ እንዳለፈች እንደ አንድ ቀን ሌሊት እንደ ትላንትናም ትጋት ናት። አንተ ትኖራለህ፣ እኛም እናመሰግናለን። ምስጋና ነው ሥራዬ በዘመኔ በዕድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ምስጋና ነው ሥራዬ በዘመኔ በዕድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ትናንትና ጥልቁ ነበረ መኖሪያዬ፣ የማዳኑ ቀኑ ደረሰ የጌታዬ። ራቁቴን ሸፍኖልኛል በብርሃኑ፣ ምግቤ ሆኗል ስሙን ማወደስ በየቀኑ። ምስጋና ነው ሥራዬ በዘመኔ በዕድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። አልተራብኩም አልተጠማሁም በዘመኔ፣ ምግበ ሥጋ ምግበ ነፍስ ነው ጌታ ለኔ። ተበጥሷል የእሳቱ ገመድ ሰንሰለት፣ አልረሳውም የሱን ውለታ ብድራት። ምስጋና ነው ሥራዬ በዘመኔ በዕድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ማን ያፈቅራል እስከ ሞት ድረስ ዋጋ ከፍሎ? ማን ያድናል ባለሥልጣኑን ሞትን ገድሎ? አማኑኤል በፍቅሩ ጸዳል ምድርን ቀድሮ፣ ሰው አድርጎኛል የማይሆኑትን ሁሉ። ምስጋና ነው ሥራዬ በዘመኔ በዕድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። እንዴት ሆኜ ፍቅሩን ልግለጸው እንዴት ብዬ? ስለ እጆቹ በእንባ ጨቀየ መኝታዬ። በእርሱ ቁስል ነፍሴ ወጣለች ከመከራ፣ በዝማሬ ስሙን ማክበር ነው የኔ ሥራ። ምስጋና ነው ሥራዬ በዘመኔ በዕድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ማን ያፈቅራል እስከ ሞት ድረስ ዋጋ ከፍሎ? ማን ያድናል ባለሥልጣኑን ሞትን ገድሎ? አማኑኤል በፍቅሩ ጸዳል ምድርን ቀድሮ፣ ሰው አድርጎኛል የማይሆኑትን ሁሉ።
ነው ስራዬ በዘመኔ በእድሜ የዋለልኝ ውለታ ምን ልክፈለው ለጌታ ምስጋና ነው ስራዬ በዘመኔ በእድሜ የዋለልኝ ውለታ ምን ልክፈለው ለጌታ